በሄራይ ባንክ የሪፖርተር ዘገባ የተሳሳተ ነው ብሎ ያቀረበው ቅሬታና የዝግጅት ክፍሉ ምላሽ በህዳር 23 ቀን 2016 ዓ.ም ተመረጠ እትም በሄራይ ባንክ በህጋዊና በጥቁር ገበያው መካከለ ያለውን የመንዛሪ ተመልዩነት ለማጥበብ ማቀዱ ተሰማ በሚል ርዕስ የወጣውን ዘገባም የኢትዮጵያ ብሔራዊ ባንክ በማህበራዊ ትስስር ገጹ ሪፖርተርን የማይወክሉ ቃላትን በመጠቀም ዘገባው ሐሰተኛ መሆኑን የሚገልጽ መረጃ ማሰራጨቱ የዝግጅት ክፍላችን ተመልክቶታል። ይሁን እንጂ ብሔራዊ ባንኩ በዘገባው ላይ ያለውን ቅሬታ በቀጥታ ለዝግጅት ክፍላችን ያላደረሰ በመሆኑና በማህበራዊ ትስስር ገጹ ላሰራጨው መረጃ መላሽ መስጠት ተገቢ ሆኖ ስላላገኘነው ዝምታን መርጠን ነበር። ነገር ግን ብሔራዊ ባንክ ዘገባው በወጣ በሶስተኛው ቀን ማለትም ማክሰኞ ህዳር 25 ቀን 2016 ዓ.ም ተመረጠ ከቀጥር በኋላ ሪፖርተር ባሳለፍነው ሳምንት እሁድ የወጣውና ከላይ የተጠቀሰው ዘገባ ሐሰተኛ መሆኑን ጠቅሶ ዘገባው በወጣበት የፌስቡክ ገጽ ላይ ማረሚያ እንድናወጣ ጠይቆናል። ብሔራዊ ባንክ ለሪፖርተር ጋዜጣ ዝግጅት ክፍል የላከው ደብዳቤ ሙሉ ይዘትም የሚከተለው ነው። ለሚዲያ ኤንድ ኮሙኒኬሽን ሴንተር ኤምሲሲ አዲስ አበባ ጉዳዩ ርማት ወይም ማስተካከያ እንዲደረግ ስለመጠየ ድርጅታቹ በአማርኛ እያዘጋጀ በሚያሳትመው ሪፖርተር ጋዜጣ በሁድ ህዳር 23 ቀን 2016 ዓ.ም ተመረተ ተጥሙ ፍትገጽ ላይ ብሔራዊ ባንክ በህጋዊና በጥቁር ገበያው መካከለ ያለውን የመንዛሬ ተመን ለማጥበብ ማቀዱ ተሰማ በሚል ያቀረበው ዜናም የተሳሳተ በመሆኑ ጋዜጣው በሚቀጥለው ተጥሙ በተመሳሳይ ገጽ ላይ ዜናው ስህተት መሆኑን ገልጾ ርማት እንዲያወጣ እናሳስባለን። በወቅቱ ማለትም ረቡዑ ህዳር 19 ቀን 2016 ዓ.ም ተመረጠ የኢትዮጵያ ብሔራዊ ባንክ የ3 ዓመታት ስትራቴጂክ እቅድ የ2016 በጀት ዓመት እቅድና የበጀት ዓመቱን የመጀመሪያ ሩብ ዓመት አፈጻጸም ሪፖርት በተወካዮች ምክር ቤት ለፕላን በጀትና ፋይናንስ ኮሚቴ አቅርቧል። በዚህ ወቅት ክቡር አቶ ማሞ ምህረቱ የኢትዮጵያ ብሔራዊ ባንክ ገዢ ባቀረቡት ሪፖርት በባንኩ ስትራቴጂካዊ የትኩረት መስኮች ማለትም የተረጋጋ የዋጋና የውጭ ዘርፍ ጤናማና የተረጋጋ የፋይናንስ ስርዓት እንዲሁም የፋይናንስ አካታችነትና ዲጂታላይዜሽን ማስፈንን የሰው ኃይልና የቴክኖሎጂ ለህቀትን እንዲሁም መልካም አስተዳደርን በተመለከተም በበጀት አመቱ የመጀመሪያ ሩብ አመት የተከናወኑ አበይት ክንውኖችን በዝርዝር አቅርቧል። የዋጋ ንረትን ማርገብ ከባንኩ አንገብጋቢና ቁልፍ ተግባራት መካከል አንዱ መሆኑን በማስገንዘብ ባንኩ በቅርቡ የወሰዳቸው የገንዘብ ፖሊሲ እርምጃዎች የዋጋ ንረትን በማርገብ የባንክ ብድር እድገትን በመግታትና የመንግስትን የቀጥታ ብድር መጠን በከፍተኛ ደረጃ በመቀነስ ረገድ አወንታዊ ውጤት እያስመዘገበ መሆኑን አመልክቷል። ከዚህ በተጨማሪም በቅርንጫፍ ብዛት፣ በተቀማጭ ገንዘብ፣ በተከፈቱ አካውንቶች ብዛት፣ በብድር አሰጣጥ እንዲሁም በፋይናንስ ጤናማነት መለኪያዎች አንጻር ሲገመገም የፋይናንስ ዘርፍ ጤናማና ትርፋማ የተረጋጋ እንደሆነም አስረድቷል። በመጨረሻም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የባንኩን የእቅድ አፈጻጸም በጥሩ ጎኑ ገምግመው የተጀመረው ስትራቴጂክ እቅዱም ሆነ የዋጋ ንረትን ለማርገብ የተነደፉ የገንዘብ ፖሊሲ እርምጃዎችና የፋይናንስ ዘርፍ እንቅስቃሴዎች ተጠናክረው እንዲቀጥሉ አሳስቧል። ይህ ሆኖ ሳለ ጋዜጣው ከአንድ የፓርላማ ባል ቀረበ ከተባለ አስተያየት በመነሳት ከላይ በተገለጸው መልኩ ብሔራዊ ባንክ በውጭ ምንዛሬ ተመን ላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ አቅዷል በሚል ያወጣው ዘገባ ፈጽሞ ስህተት በመሆኑም በጋዜጣው ቀጣይ እትም ላይ እርማቱ እንዲወጣ እንጠይቃለን። ከሰላምታ ጋር ጥላሁን ብናለፍ የለውጥ ማኔጅመንት እቅድና ኮሙኒኬሽን ተቀዳሚ ዳይሬክተር የሪፖርተር ጋዜጣ የዝግጅት ክፍል ምላሽ የኢትዮጵያ ብሔራዊ ባንክ የማስተባበያ ደብዳቤ ይዘት ውስጥ የሪፖርተርን ዘገባ የሚመለከተው የደብዳቤው የመጨረሻ አንቀጽ መሆኑን የዝግጅት ክፍላችን ተረድቷል። የኢትዮጵያ ብሔራዊ ባንክ ለሪፖርተር በላከው የማስተባበያ ደብዳቤ ውስጥ ጋዜጣው ከአንድ የፓርላማ አባል ቀረበ ከተባለ አስተያየት በመነሳት ያወጣው ዘገባ ፈጽሞ ስህተት ነው በሚል አገላለጽ እውነታውን ለማሳነስና ለማድበስበስ መሞከሩ ተገቢ እንዳልሆነም የዝግጅት ክፍላችን በጽኑ ያምናል። ምክንያቱም የህዝብ ተወካዮች ምክር ቤት የሀገሪቱ ከፍተኛው የስልጣን አካልና ስራ አስፈጻሚውን መንግስት የሚቆጣጠር ተቋም በመሆኑም ምክር ቤቱም ሆነ በምክር ቤቱ አባላት የሚደረጉ የቁጥጥርና የክትትል ስራዎችና የሚነሱ ሀሳቦች ትልቅ ዋጋ ሊሰጥባቸው የሚገባ በመሆኑ ነው። ብሔራዊ ባንክ ፈጽሞ ስህተት ነው ያለውን የሪፖርተር ዘገባን ከስረ መሰረቱ ለማስረዳትም የብሔራዊ ባንክ ገዢ የስራ አፈጻጸም ሪፖርታቸውን አቅርበው
ካጠናቀቁ በኋላ የቋሚ ኮሚቴው ሰብሳቢ መድረኩን ለጥያቄና መልስ ሲከፍቱ የተናገሩትን ማስተውሱ ጠቃሚነት አለም። የቋሚ ኮሚቴው ዋና ሰብሳቢ የብሔራዊ ባንክ ሪፖርት ቀደም ብሎ ለቋሚ ኮሚቴው የተላከ በመሆኑም የቋሚ ኮሚቴው አባላት በጋራ ተመልክተው ማብራሪያ ያስፈልጋቸዋል ያላቸውን ጉዳዮች ለይተዋል። እነዚህን ማብራሪያ የሚሹ ጥያቄዎች የቋሚ ኮሚቴው አባልና የፋይናንስ ንዑስ ኮሚቴ ሰብሳቢ ሆኑት ዶክተር ሚካኤል ሳየለ እንዲያቀርቡ እድል ሰጣለው በማለትም ነበር መድረኩን ለጥያቄና መልስ የከፈቱት። የፋይናንስ ንዑስ ኮሚቴ ሰብሳቢው ዶክተር ሚካኤል ሳየለ በበኩላቸው ብሔራዊ ባንክ የ2016 ዓመተ ምህረት የመጀመሪያ ሩብ ዓመት የዕቅድ አፈጻጸምና ተቋሙ በተሰጡት ተልዕኮች ላይ ተመስርተን ያዘጋጀናቸውን ጥያቄዎች አቀርባለሁ በማለት በርከት ያሉ ጥያቄዎችንም አቀርበዋል። ከላይ ከተጠቀሱት የቋሚ ኮሚቴው ዋና ሰብሳቢና የፋይናንስ ንዑስ ኮሚቴው ሰብሳቢ የመግቢያ ንግግር ለመረዳት እንደሚቻለው ጥያቄው የቀረበው ብሔራዊ ባንክ ለቋሚ ኮሚቴው አስቀድሞ የላከውን ሪፖርት የቋሚ ኮሚቴው አባላቱ በጋራ ተመልክተውና ገምግመው ማብራሪያ የሚሹ ጥያቄዎችን እንዳቀረቡ ነው። የፋይናንስ ንዑስ ኮሚቴ ሰብሳቢው ካቀረባቸው ጥያቄዎች መካከልም ብሔራዊ ባንክ እየተስፋፋ የመጣው ህገወጥ የውጭ ምንዛሬ ገበያ በኢኮኖሚው ላይ የሚያሳድረውን ተጽዕኖ ለመቀነስ ምን እየሰራ ነው? በተለይም በጥቁር ገበያውና በህጋዊ ገበያው መካከል ያለውን የውጭ ምንዛሬ ልዩነት በማጥበብ ህገወጦች ህጋዊ መንገድን እንዲከተሉ ለማድረግ እየተሰራ ያለው ስራ ምን ይመስላል የሚለው ይገኝበታል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱና የስራ ባልደረቦቻቸው በቋሚ ኮሚቴው ለተነሱ ጥያቄዎች ምላሽና ማብራሪያም ቢሰጡም ከላይ በተጠቀሰውና በሌሎች የተወሰኑ ጥያቄዎች ላይ የሰጡት ማብራሪያ አጥጋቢ አይደለም ብለው ያመኑ የተወሰኑ የቋሚ ኮሚቴው አባላት በበቂ ሁኔታ አልተመለሰም ያሉትን ጥያቄ በመጥቀስ ተጨማሪ ማብራሪያ እንዲሰጥበት ጠይቀዋል። በዚህም መሰረት ሶስት የቋሚ ኮሚቴው አባላት በህጋዊና በጥቁር ገበያው መካከል ያለውን የውጭ ምንዛሬ ልዩነት ለማጥበብ ምን እየተሰራ ነው በማለት ቋሚ ኮሚቴው ላቀረበው ጥያቄ የተሰጠው ምላሽ የጥያቄውን አውድ ያላገናዘበና አጥጋቢ እንዳልሆነ ጠቅሰው የጥያቄውን አውድ በተለያየ መንገድ በድጋሚ በማስረዳት ተጨማሪ ማብራሪያ እንዲሰጥበት ጠይቀዋል። በዚህም መሰረት በሪፖርተር ዘገባ ላይ የተጠቀሱት የቋሚ ኮሚቴው አባል ብሔራዊ ባንክ በህጋዊ የውጭ ምንዛሬ ተመንና በጥቁር ገበያው መካከል ያለውን ልዩነት በ95% የማቀራረብ እቅድ ይዟል። ነገር ግን በአሁኑ ወቅት በህጋዊ የምንዛሬ ተመንና በጥቁር ገበያው መካከል ያለው ልዩነት እጥፍ ነው። ስለዚህ ልዩነቱን በ95% ለማጥበብ የተያዘው እቅድ በተጨባጭ የሚቻል ነው ወይ? ወይስ ዲቫሉዌሽን ለማድረግ ወይም የብርን የመግዛት አቅም ለማዳከም አስባችኋል ሲሉ ማብራሪያ እንዲሰጣቸው ጠይቋል። አንድ ሌላ የቋሚ ኮሚቴው አባል ደግሞ በጥቁር ገበያውና በህጋዊ የውጭ ምንዛሬ ተመን መካከል ያለውን ልዩነት ማቀራረብ ያልተቻለው ለምንድን ነው? በእርግጥ 95% የማቀራረብ ስራ እንሰራለን ብላችሁ በእቅድ ይዛችኋል፣ ነገር ግን አንደኛውን ሩብ ዓመት ጨርሰናል፣ በዚህ አካሄድ ይሳካል ወይ በማለት ነበር ጥያቄያቸውንም ያቀረቡት። በመሆኑም በዘገባው ላይ የተጠቀሱት የቋሚ ኮሚቴው አባል ጥያቄውን ያቀረቡት በግላቸውና የስሚስሚ መረጃ ይዘው ሳይሆን ብሔራዊ ባንክ ለቋሚ ኮሚቴው ካቀረበው የ2016 በጀት ዓመት እቅድ ሰነድ ላይ እንደተመለከቱት በመጥቀስ ነው። በተጨማሪም በሪፖርተር ዘገባ ውስጥ ከተጠቀሱት የቋሚ ኮሚቴው አባል በተጨማሪም ሌሎች ሁለት የቋሚ ኮሚቴው አባላትም የውጭ ምንዛሬው ተመን ልዩነቱን በ95% የማቀራረብ እቅድ በመጥቀስ ተመሳሳይ ይዘት ያለው ጥያቄ ማንሳታቸውን አንባቢያን እንዲረዱት እንፈልጋለን። በሁለተኛ ደረጃ ምላሽ ለመስጠት የፈለግነው የሪፖርተር ዘገባም ብሔራዊ ባንክ በውጭ ምንዛሬ ተመን ላይ በቅርብ ጊዜም በከፍተኛ ደረጃ ለውጥ ለማድረግ አቅዷል በሚለው የብሔራዊ ባንክ ደብዳቤ ይዘት ላይ ነው። የኢትዮጵያ ብሔራዊ ባንክም ሆነ የሪፖርተር አንባቢያን ዘገባውን መልሰው በመመልከት ማረጋገጥ እንደሚችሉት የሪፖርተር ዘገባ ብሔራዊ ባንክ በህጋዊ የውጭ ምንዛሬ ተመንና በተለምዶ ጥቁር ገበያ በሚባለው የምንዛሬ ተመን መካከል ያለውን ሰፊ ልዩነት በ95% ለማጥበብ ማቀዱ እንደተሰማም፣ ነገር ግን ይህን እቅድ መቼና እንዴት እንደሚፈጽመው የታወቀ ነገር እንደሌለ የሚገልጽ ነው። በመሆኑም ዘገባው ብሔራዊ ባንክ የውጭ ምንዛሬ ተመን ልዩነትን ለማቀራረብ ስለማቀዱ እንጂም ብሔራዊ ባንክ ለሪፖርተር በላከው ማስተባበያ ደብዳቤ ላይ እንደገለጸው ብሔራዊ ባንክ የውጭ ምንዛሬ ተመን ላይ በቅርብ ጊዜም በከፍተኛ ደረጃ ለውጥ ለማድረግ አቅዷል የሚል ነገር የለውም። ነገር ግን አንድ ስማቸው ያልተጠቀሰ ባለሙያን በመጠየቅ ልዩነቱን ለማቀራረብ ጥቅም
ጥቅም ላይ ሊውሉ የሚችሉ የፖሊሲ መሳሪያዎችን ወይም ስልቶችን ዘገባው በደምሳሳው ለማሳየት ተሞክሯል። በስተመጨረሻም ሪፖርተር ይህን ዘገባ ያቀረበበት መሰረታዊ ምክንያት ምንድነው የሚለውን በአጭሩ እንደሚከተለው ለመግለጽ እንወዳለን። ዘገባውን በቀረበበት ይዘት ለማውጣት ምክንያት ከሆኑ ጉዳዮች መካከል አንዱ በብሔራዊ ባንክ የ2016 ዓመተ ምህረት እቅድና የሩብ ዓመት የሥራ አፈጻጸም ላይ የተደረገው ውይይት በዝግ ወይም በሚስጥር የተካሄደ ሳይሆን በፓርላማው ማህበራዊ የትስስር ገጽ በቀጥታ የቪዲዮ ስርጭት የተላለፈ መሆኑ ነው። በቀጥታ የተላለፈው የዚህ ውይይት ሙሉ የቪዲዮ መረጃም የሪፖርተር ጋዜጣ እትም ወደ ማተሚያ ቤት እስከተላከበት እስከ ዕለት አርብ ህዳር 28 ቀን 2016 ዓመተ ምህረት ምሽት ድረስ በፓርላማው ማህበራዊ ትስስር ገጽ ላይ እንደነበረም ለመግለጽ እንወዳለን። በተጨማሪም የተገለጸው እቅድ ገና ውሳኔ ያላረፈበት ወይም ገና በእቅድ ደረጃ ላይ የሚገኝ መሆኑንም ዘገባው ቢወጣ ተጨማሪ ውይይት በመጫር ለፖሊሲ አውጪዎች ጭምር ጠቃሚ ግብአት ሊያስገኝ ይችላል በሚል እምነት እንደሆነም ለመግለጽ እንወዳለን። የዝግጅት ክፍሉም